ጠዋት እርቃን ሰውነቴን በአይነ የምታፈዘው ሰው ባለበት ስፍራ አፈርኩኝ ለማለት ነው የምትቅለሰለሰው? ተመልከት እንግዲህ ይህን የመሰለ አስመሳይነት ነው ጤንነት ነው ያልከው? አንተ ግን ምነካ? እኔ አፈቅርሃለሁ ቢሆንም እንጃባ የሚያዞረኝ ሰይጣን በሰማንያ ያግባ ነገሩ ነው እንጂ የነካ ቢነካ እኔ ምን አገባኝ? የጤነኞች ዓለም ፈሊጡ ላይ ገባኝ። ምን አስለፈለፈኝ? ምን አስቀባጠረኝ? እኔ እንደው ለራሴ ጤንነትን ሳስብ ትንፋሽ ነው የሚያጥረኝ። እና ዋሲዬ እኔ አፈቅርሃለሁ፣ ሂትለር አይሁዶችን በሚያፈቅረው መጠን፣ መንግስቱ ኃይለማርያም የኢያፓን ጓዶች በሚወደው መጠን፣ ሀበሻ ማንበብን በሚወደው መጠን እኔ አፈቅርሃለሁ። ውይ ድሮ የሚያብድ ነገር። ከመቼ ወዲህ ነው ሂትለር አይሁዶችን አፍቅሮ የሚያውቀው? ከመቼ ወዲህ ነው የአበሻ ሰው እጆች መጽሐፍ የሚገልጡት ካረቄ ተላቀው? ማለት መብት ነው ብትልም ግድ የለም። ይልቅ ለእንዳንተ አይነት አስመሳይ ጤነኛ አጭር ጸሎት አለኝ። አሁን ነው አሜን የምትሉት? እሺ ጸሎቴ ዋስዬን የልቤን ወንድ አይቻለውና ጤንነት ሲከብደው የሰይጣን አለቃ አሽከርህን ልከህ እንደን ያሳብደው። አሜን ይለናል ደሱ ፍቅሬ። አሜን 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 ብለህ ሙድ ልጭ አርግሽኛ። ይመችህ